ዛሬ የተለያዩ ተጽኖ ፈጣሪዎች ጋር በመሆን የምንጎበኘው አንድ የሚገርም ተቋም አለ። የመጀመሪያው ነው ደስ በሩ እንዴ አለቀ ተዘብቷል አይ ቤልት አሎ ሱሪ ላይ ካለ ችግር በቃ እንዴ ነው ኢኮኖሚ ገለኛው አደጋ ይፈጠር ይሄ ነው ኮሚ ገለ በዚህው በቃ አራኔ ጋለፈይ ቆይም ብለይ ነው አንድ ላይም ነው ወቅቱም ያው ታሪኩን ከሞላ ጉድል ታቆታላችሁ አይነ ሱር የነበረ የነብዩ ባልደረባ ነው ማለት ሰለላሁ ዐለይሂ ወሰለም እና የአስሐባ በቃ ያይቻለም መንፈስን ሰባብሮ የጣለ የረሱል ዐለይሂ ሰላቱ ሰላም ኢቭን የነብይነት ማረጋገጫቸው ራሱ ሆኖ ሊወሰድ የሚችል ነው ለምን በል ነብይ ናቸው ክርክር ከና አቡ ጀህል ከና ወሊድ ኢብኑ ሙጊራ ጋር ይዘውይት በነበረበት ሰዓት እሱ ይመጣል ይጎተታቸዋል አላህ ካሳወቀ ነገር አሳውቁኝ ይላቸዋል እሳቸው አይኝም ብለው ትኩረታቸውን ወደ እነሱ አዞሩ ምን መጣ ቁርአን ወረደ አበሰው ተወላ ቢስሚላህ ወራህማን አበሰው ተወላ አንጃሁል አማ ወማ ይድሪከ ለአለ ዘካ አው የዘከሩ ፈተንፋው ዝክራ ያለ 16 አንቀጽ ይቀጥላል ايه من دنا لان داينا سبور نبي يباي هونو اكايدين استقاكل انت نبي يهون فيتكن عزورك من اصاوك اهلا الله قصاصي يتنيا يتمرامون من اصاوك اميل قايدانس متا كالله بان داينا سبور مكنيات ايهون من دنا اسلام ببزو ملكو مولو يمهونو ما سايان ሞትችኛው አብዚጋ ቢጽፍ እንደዛ አርገ ቢጽፍ ኤን ይጽፋል ማለት ነው እዚችጋ እዚች መጀመሪያው አድርስ ላይ ከጻፈ ኤን አሰመረ ለጻፋ ማለት ነው እቺ ኤና እዚችኛው ጋር ከተጻፈች ማለት ነው አኡዙ ቢላሂ ሚነሽ ሸይጣኒ ረጂ ቢስሚላሂ ራህማኒ ራሂ ቁል አኡዙ ቢረቢል ፈለቅ ሚን ሸርሪ ማ ኸለቅ ወሚን ሸርሪል ጋሲቂን ኢዛ ወቀብ ወሚን ሸርሪን ነፋሳቲል ፊል ዑቀድ ወሚን ሸርሪ ሐሲዲን ኢዛ ሐሰድ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألن يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنحر وأما بنعمة ربك فحدث
يه يا عبد الله ابن مكتوم يا قران محبر دمص نو يا الله سلام اذنتنا رحمت كحولاتين غاريون درجتاچين مسلم اكل غداتنيا محبرسب بتليم عين سوراننا مسمات تساناچون تكرت بمادرك يتلايو سراوچين بمسرات لي يگنيال تقوامچين لالفو 6 عامات بنانته هولنتناوي دغاف لاين سوران اهتنا وندموچ يبريل قران بمادرس مسمات تساناچون لماغز يملكت قوانقوا سلطنا بمسطت لي يگنيال ማህበሩ ይህንን ዲናዊ አገልግሎትን በማሳደግ የህፃን አይነ ስውራን አዳሪ ትምህርት ቤት መገንባት ከመላው ኢትዮጵያ የተቀበላቸውን ተማሪዎች ቁርአንና መደበኛ ትምህርትን ማስተማር ጀምሯል። ውጤቱ የናንተም ነውና እንኳን ደስ አላችሁ ይላል። ተቋሙንና የተቋሙን አሰራር የበለጠ ግልጽነት የሰፈነበት ለማድረግ ወርሃዊ ያባልነት ክፍያን በቴክኖሎጂ ታግዞ ለመሰብሰብ እየተሰራ ይገኛል። ለዚህም ሲባል ከ50 ብር ጀምሮ የሚከፍሉት ወርሃዊ ያባልነት ክፍያ በኢትዮጵያ ንግድ ባንክ የሞባይል ባንኪንግ አሰራር በቋሚ ተዛዝ ስታንዲንግ ኦርደር ፍቃደኛ የሆኑ አባላትን ከሂሳብ ቁጥራችን ጋር ማስተሳሰር ጀምረናል። ይህ አሰራር የማህበራችን አባል ከሚጠቀመው የባንክ ቁጥር ላይ የነየተውን የብር መጠን ብቻ በየወሩ እየቆረጠ ወደ ማህበሩ ሂሳብ ቁጥር የሚገባበት መንገድ ነው። አሰራሩ የደንበኞችን እንግልት ከመቀነሱም በላይ ወርሃዊ ክፍያውን ቋሚና ከስጋት ነጻ በሆነ መንገድ እንዲከፍል እድል ይፈጥርለታል። የትስስር ቅድመ ሁኔታው እንደሚከተለው ነው። በመጀመሪያ ደንበኛው የሞባይል ባንኪንግ አፕሊኬሽን በመክፈት ትራንስፈር የሚለውን ይጫናል። በመቀጠል ማኔጅ ቤኔፊሻሪስ፣ ከዚያም አድ ኒው ቤኔፊሻሪስ። ከዚያም አድ ኒው ቤኔፊሻሪስ ውስጥ የአብደላህ ኢብኑ መክቱምን አካውንት በማስገባት ስሙን ማረጋገጥ። በመቀጠል ኒክ ኔም ስጡት ይላል። የሚቀለውትን AIUM ስም ይሰጣል። በመቀጠልም ኮንቲኒው ይሉታል። ከዚያም መመዝገቡን የሚገልጽ መልእክት ይደርሶታል። ከዚያም በመመለስ ባንኪንግ ውስጥ በመግባት ክሬት ስታንዲንግ ኦርደር ሲጫኑ ቀደም ሲል ኒክ ኔም የሰጠነው AIUM ማለትም የአብደላህ ኢብኑ መክቱም ስም ይመጣል። ሲጫኑት አካውንቱ ላይ የሚፈልጉትን የገንዘብ መጠን የሚቆርጥበት ጊዜ በየወሩ ከሆነ በ28 የሚለውን በመጫን ኢንድ ዴይ የሚለው ላይ የሚያቋርጡበትን ቀን በማስቀመጥ ፔመንት ዲቴል የሚያወጡበት ምክንያት በመግለጽ ኮንፈርም በማለት የአብደላህ ኢብኑ መክቱም የቴሌግራም አካውንት የመጣው መልእክት ሲልኩ አላማችንን ተረድተው በየወሩ የሚደግፉን አባል ሆነው ይመዘገባሉ። በዚህ خیر ስራ ከጎናችን ሆኖ ለሚደግፉን አላህ ምንዳችሁን ይክፈላችሁ እንላለን። ሁሌም ከጎናችን የነበራችሁ አባላት በዚህ ቀላል መንገድ እንድትደግፉን ስንጠይቅ አራዲስ አባላትም በዚህ መንገድ ከጎናችን እንድትሆኑ ጥሪያችንን እናቀርባለን። አብደላህ ኢብኑ መክቱም جنة باب الصابرين